አሜን አገራችን ሰላም ይሁን አሜን በሰላም ያዋለ ጌታ በሰላም ያሳድረን አሜን ኢትዮጵያ ሰላም ትሁን አሜን ኢትዮጵያ ሰላም ስለሆነ ነው ይሁን በሰላም እንደዚህ ይሁን አገራችን ሰላም ሲሆን ሰላም ተሌለ እንደዚህ አይነት ነገር አይገኝ አገራችን ሰላም ያርግ አሜን ገበያው ጠጋቢ ያርግ አሜን ገበሬው ይረስ አሜን ነጋዴው ይነግድ አሜን ሽማግሌው ይጦር አሜን ልጅ ይደግ አሜን ነፍሰ ጡር ሴት አምጣ በሰላም ትገላገል አሜን ያልወለደችን ትውለድ አሜን እኔ የጎደለ መድኃኒዓለም ክርስቶስ ይሙላት አሜን ከዚህ በፊት በዚች በአሳለፍናት አመታት 27 አመታት ተጎድቶ የቆየ ብሔረሰብ ነው ግን አሁንም ቢሆን ባህሉን ጠብቆ አሁን የምታዩትን አይነት ነገር አከናውኖ ጠብቆናል ማናቸውም ሰው ምኞት ያለው ወይም ከዚህ በፊት የተጣላ ይቅርታ የሚደረግበት ከዚህ በፊትም የተቀስቀሳቸው ብዙ ሪቹዋልስ የሚካሄዱበት አካባቢ ነው ኪቻሙዬ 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 የምሽራ ንበን ከጨራ አመርካማ ማታሪ አጀት ሽንቱሪ አነጀነ ያታነል አብነሜ ሳቢስ ወይ አባማሽ ባረንቶ አዶታሽ አጀቶ አደጋራሽ አሽቶ አጋዳውታሽ ንብረቶ ኪቻሙዬ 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 የምሽራ ኪቻሙዬ ያዝማቾ ኪቻሙዬ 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 የምሽራ ኪቻሙዬ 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 ያዝማቾ አርቺንከ ያርቻቶ ፉቆርከ ወራምቶ ባራንሜ በተቶ ይወርከ አገቶ አቻዋቹ አጃኸ ያትከረ ሽማኸ አሸመነ ካኸ ተወርወሩ ቤታኸ አባዶ ወይናኸ ሶሬሳ ሰባኸ ኪቻሙዬ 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 የምሽራ ኪቻሙዬ ያዝማቾ ኪቻሙዬ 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 የምሽራ ኪቻሙዬ ኪቻሙዬ ምን እንደሆነ ትክክለኛው እንትን ባላችን እና ይሄን ኦፖርቹኒቲ አግኝተን አንድ ላይ ተሰባስበን ይሄን ነገር እንትን በማለታችን ቴንኪው ወጆዋ አገና በሰላም መጣችሁ አሜን እዚህ በመገኘታችሁ በጣም ደስ ብሎናል አንዴ አሜን Thank you.
I'm gonna go to the hospital.